ሰላም በመላው ዓለም ያላችሁ የሪዮት ሚዲያ ተከታታዮች የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። ሱዳን የተባበሩት መንግስታት ልዩ መልእክተኛ ከሀገሯ ልታባረር እንደምትችል አስጠነቀቀች። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ቅርብ ብትሆንም ከቀይ ባህር ተገፍተናል አሉ። በዚህ ጉዳይ ላይ ያዝንላችሁ ጥንቅርም አለን። ሩሲያ ወዳጅና ጠላት ሀገሮቿን ለየች። ይህ በእንዲህ እንዳለ ዩክሬን የሩሲያን ተቀማጭ ገንዘብ ምንዛሬ ለመልሶ ግንባታ ይሰጠኛለች። አብራችሁን ከዘለቃችሁ እነኚህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን ለመከታተል ትችሉ ዘንድ ቻናላችንን ሰብስክራይብ ማድረግ አትርሱ። ወደ ዝርዝሩ አለፍን። ሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛ ከሀገሯ ልታባረር እንደምትችል አስጠነቀቀች። በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛው ቮልከር ፔሪዝ በሀገሪቱ የሚስተዋሉትን ሰልፎችና ተቃውሞች ጋር በተያያዘ በሱዳን ከሚገኙ የሲቪልና ወታደራዊ የፖለቲካ ኃይሎች ጋር ያካሄዱትን የምክክር ውጤት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲያቀርቡ መንግስትን የሚወነጅል ይዘት ያለው አጭር መግለጫ በመስጠታቸው የሱዳን የውጭ ጉዳይ ሚኒስትር በካርቱም በሚገኝ የተባበሩት መንግስታት ድርጅት ተልእኮውና ተግባራት ላይ ቁጥጥር መጀመሩን አስታውቆ ነበር። አሁን ደግሞ የሱዳን ሉዓላዊ የሽግግር መንግስት ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱል ፈታህ አልቡርሃን መልእክተኛውን ከሱዳን ሊያባርሩ እንደሚችሉ አስጠንቅቀዋል። ሱዳን የሽግግር ሂደቱን በስኬት ካላጠናቀቀች ወደ የትጥቅ ግጭት ልትገባ ትችላለች የሚል ሪፖርት ቮልከር በማቅረባቸው የተቆጡት የሀገሪቱ ባለስልጣናት ሪፖርቱን ተከትሎ የሉዓላዊው ምክር ቤት ፕሬዝዳንቱ መልእክተኛ ከተሰጣቸው ኃላፊነት ውጪ እያረጉት ያለው ተግባር ከሀገሪቱ ሊያስባራቸው እንደሚችል በመግለጽ የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶችን ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲልም አልቡርሃን አሳስበዋል። አልቡርሃን አክለውም በሀገሪቱ የጸጥታ ኃይሎች ላይ እየተደረገ ነው ስላሉት ስም የማጥፋት ዘመቻ ቅሬታቸውን በመግለጽ ሱዳን የጸጥታ ኃይሎቿ ስም የማጥፋት ዘመቻ ቢከፈትባቸውም በሀገር ጉዳይ ግን ችላ የሚሉት ነገር እንደሌለ ይታወቅ ብለዋል። በአዲስ አበባ ከባድ የእሳት ቃጠሎ ደረሰ። 350 ሚሊዮን ብር የሚገመት ንብረትም ወድሟል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን እንደገለጸው ትናንት ምሽት በአቃቂ ክፍለ ከተማ የቃሊቲ ኢንዱስትሪ መንደር በጨርቃጨርቅ ፋብሪካ ላይ የእሳት አደጋ ተነስቶ በንብረት ላይ ከባድ ውድመት ደርሷል። በፋብሪካው ያሉት የጨርቅ ማቀለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ እቃዎች እሳቱ ፈጥኖ እንዲስፋፋ ከማድረጋቸውም በላይ የፋብሪካው ቅጥር ግቢ ለመግባት አመቺ ባለመሆኑ እንዲሁም ፋብሪካው ህንፃ ላይ መሆኑ እሳቱ በቀላሉ መቆጣጠር እንዳይቻል ማድረጉንም ተገልጿል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ቅርብ ብትሆንም ከቀይ ባህር ተገፍተናል አሉ። እኛ ሀገር ውስጥ ያለው ችግር ኢትዮጵያ የውሃ ማማ ናት። ነገር ግን ስለ ውሃ መናገር፣ ማሰብ፣ ስትራቴጂ መቀየስ አይገባትም ብሎ የሚያስቡ በጣም በርካታ ሀገሮች እና ቡድኖች አሉ። ኢትዮጵያ ለቀይ ባህር መቅረብ ብቻ ሳይሆን ለቀይ ባህር የቀረቡና ከፍተኛ የህዝብ ቁጥር ካላቸው ሀገሮች ግንባር ቀደም ነች። ግን አያገባሽም፣ ስለ ቀይ ባህር አታስቢ፣ አትናገሪ የሚሉ ኃይሎች ብዙ ናቸው። እኛን አታስቢ ብለው በጣም ከርቀት ደግሞ የሚጨነቁ አሉ ስለ ቀይ ባህር። ድንገት ተገኘው ባሉበት የመጽሐፍ ምረቃ ስነስርዓት ላይ እንደተናገሩት ኢትዮጵያ ለቀይ ባህር ቅርብ ብትሆንም ስለ ቀይ ባህር አያገባሽም ተብላለች ብለዋል። በቅርቡ ግብጽ ያስተባበረችው ኤርትራ፣ ጅቡቲና ሱዳን አባል የሆኑበትና ዩናይትድ አረብ ኤምሬት ሳይቀር የተሳተፈችበት የቀይ ባህር ዙሪያ ሀገራት ህብረት መመስረቱ ይታወቃል። በዚህም ህብረት ኢትዮጵያ አባል እንዳትሆን መደረጉን የኢትዮጵያ መንግስት ተቃውሞ ነበር። በኢትዮጵያ መንግስት የመከራ ጊዜ አጋሬ ነው ተብሎ በተደጋጋሚ የተገለጸው የኤርትራው መንግስት በዚህ ጉዳይ ላይ ለምን አጋርነቱን እንዳላሳየ ግን ጠቅላይ ሚኒስትሩ የገለጹት ነገር የለም። ኤርትራ ለኢትዮጵያ አምባሳደር አልመድብም ማለቷና የሁለቱ ሀገራት ግንኙነት በጉዳይ አስፈጻሚ ደረጃ እንደሚሆን መወሰኗ የተዘገበውም በዚሁ ሰሞን ነበር። በአሁን ወቅት በመላው ኢትዮጵያ ህዝቡ የኑሮ ውድነቱን መቋቋም ከባድ ፈተና እንደሆነበት በስፋት እየተነገረ ነው። ለአንድ አመት ከስድስት ወር በላይ ጦርነት ውስጥ ያሉትና ለረጅም ጊዜ ምግብና መድኃኒት ያላገኙት የትግራይ ነዋሪዎች ህይወትስ ምን ይመስላል? ቢቢሲ የነገረንን እንንገራችሁ።
ጦርነቱን ተከትሎ ኑሮ ሲኦል በሆነባት ትግራይ ከእርስ በእርስ ጦርነቱ እስካሁን ህይወታቸው የተረፈላቸው ነዋሪዎቿ በገንዘብ እጦት፣ በምርት እጥረትና በመድኃኒት መጥፋት በረሃብና በበሽታ እየረገፉ ነው። ለደህንነታቸው ሲባል ስማቸው ያልተጠቀሰው የሁለት ህፃን ልጆች አባት በትግራይ ባንኮች ከተዘጉ ወራት በመቆጠራቸው የቤተሰቦቻቸውን መሰረታዊ ፍላጎት ማሟላት እንዳልቻሉ ለቢቢሲ ተናግረዋል። ይህ እውነታ በትግራይ የሚኖር ሰው ሁሉ የሚጋራው ነው የሚሉት እኚህ አባት ሰው እርስ በእርስ እየተበዳደረ ኑሮን ለመግፋት እየጣረ እንዳለም ያስረዳሉ። ስልክ የለምና ኢንተርኔት ማግኘትም አይታሰብም። ከሀገር ውጭ ያሉ ቤተሰቦቻቸውም ሊደርሱላቸው አልቻሉም። ጦርነቱና እቀባው እለትን ለመግፋት የሚያስፈልጉ ምግቦችን ዋጋ ለመግለጽ በሚከብድ ደረጃ ላይ አድርሰውታል። በዚህም ሳቢያ ለአብዛኛው ሰው እንጀራ የቅንጦት ምግብ ሆኗል ይላሉ ለቢቢሲ አስተያየታቸውን የሰጡት ነዋሪ። የተፈጠረውን የገንዘብ እጥረትና የኑሮ ውድነት ለማቅለል የትግራይ መንግስት ህብረተሰቡ አትክልት በየጓሮ እንዲተክል ቢያበረታታም የውሃ እጥረት ይህንን ሙከራ እንብዛም ፍሬ እንዳያፈራ እንቅፋት መሆኑንም አክለዋል። የቧንቧ ውሃ የለም፣ የታሸገ ውሃም ዋጋው አይቀመስም። ስለሆነም በህይወት ለመቆየት የጉድጓድ ውሃን ይጠቀማሉ። መብራት ለቀናት ይጠፋል። ሸቀጦች መግባት መውጣት ስለማይችሉና በባንኮች መዘጋት ምክንያት የገንዘብ እንቅስቃሴ ጨርሶ ቆሟል ሊባል በሚቻልበት ደረጃ ላይ በመድረሱ በንግድ ስራ ላይ የተሰማሩ ግለሰቦች ከስራ ውጭ ሆነዋል። በርካቶች የዕለት ጉርስ ለማግኘት ሲሉ ቤት ንብረታቸውን በረከሰ ዋጋ እንደሚሸጡ፣ አንዳንዶቹ የሚሸጥ ንብረት ጨርሰው ወደ ጎዳና መውጣታቸውን፣ ከተሞችም በተቸገሩና እርዳታ በሚፈልጉ ዜጎች በተለይም ህፃናት በያዙ እናቶች መጨናነቃቸውን እማኙ ለቢቢሲ አብራርቷል። በመድኃኒት እጥረት የሚሞተው ህዝብ ቁጥር ስፍር የለውም። ከዓመት በፊት 22 ብር የነበረው የአንድ ሊትር የነዳጅ ዋጋ በአሁን ሰዓት 515 ብር በመድረሱ አብዛኛው ነዋሪ በእግርና ብስክሌት መጠቀም ግድ ሆኖበታል። በከተሞችም ጋሪ ለትራንስፖርት አገልግሎት እየዋለ ነው። ህዝቡ ግጭት የማቆም ስምምነቱን ቢደግፍም የፌዴራሉ መንግስት እስካሁን የባንክ አገልግሎቶችን ባለመክፈቱ በኑሯቸው ላይ ስምምነቱ ያመጣው ለውጥ እንደሌለም ይናገራሉ። ስለሆነም ግጭት የማቆም ስምምነቱ ባዶ ቃል ነበር በሚል በርካቶች መበሳጨታቸውን ቢቢሲ ከትግራይ ያነጋገራቸው አስተያየት ሰጪ ይገልጻሉ። ሆኖም በዚህ ሁሉ መከራ መሃል ነገ እንደሚራብ እያወቀ ጭምር ያለውን እያካፈለ ህብረተሰቡ በመደጋገፍና በመረዳዳት እንደ ህዝብ ለመትረፍ ተባብረን ቆመናል ሲልም ቢቢሲ ያነጋገረው የትግራይ ነዋሪ የየዕለቱን ህይወት ለማቆየት የሚደረገውን ትግልና ውጣ ውረድ አብራርቷል። ሩሲያ ወዳጅና ጠላት ሀገሮቿን ለየች። እንሆ ከአንድ ወር በላይ ያስቆጠረው የሩሲያና የዩክሬን ጦርነት ድርድር ቢጀመርም ውጊያው ግን ቀጥሏል። ሩሲያም ጦርነቱን ተከትሎ የተጣለባትን ማዕቀብ የተቃወሙትን በወዳጅነት የደገፉትን ደግሞ በጠላትነት ፈርጃለች። ጠላት ያለቻቸውንና እዳቸውን በመገበያያ ገንዘቧ ሩብል የሚከፍሉ ሀገራት ዝርዝር ውስጥም 27ቱ የአውሮፓ አባል ሀገራትን ጨምሮ ሞናኮ፣ ስዊዘርላንድ፣ ኖርዌይ፣ አይስላንድ እና ሳን ማሪዮ እንዲሁም አሜሪካ፣ እንግሊዝ፣ ካናዳ፣ አውስትራሊያ፣ ጃፓን፣ ደቡብ ኮሪያ፣ ኒውዚላንድ፣ ሲንጋፖር፣ ታይዋን እና ማይክሮኔዥያ ሲሆኑ ከምዕራቡ የባልካን ሀገራት ደግሞ አልባንያ፣ ሞንቴኔግሮ እና ሰሜን መቄዶኒያ በጠላትነት ጎራ ውስጥ ተካተዋል። በሩሲያ ላይ የሚጣለውን ማዕቀብ የተቃወሙትና አጋርነታቸውን በማሳየታቸው ሰርቢያና የአውሮፓ ህብረት እጩ አባል ሀገራት በጠላትነት ከመፈረጅ ድነዋል። ይሁን እንጂ ከላይ በጠላትነት የተፈረጁት ሀገራት ያለባቸውን ማንኛውም እዳ በተመቻቸው የባንክ ስርዓት በሀገሪቷ የመገበያያ ገንዘብ ሩብል እንዲመልሱ የሩሲያ መንግስት ጠይቋል። ምዕራባውያኑ በሩሲያ ላይ ማዕቀብ ከጣሉ በኋላ የሩብል ዋጋ በከፍተኛ ደረጃ እያሽቆለቆለ መሄዱ ይታወቃል። በሌላ ዜና ዩክሬን የሩሲያ ተቀማጭ የውጭ ምንዛሬ ለመልሶ ግንባታ እንዲሰጣት ጠየቀች። በጦርነቱ ምክንያት ኢኮኖሚያ በ40 በመቶ እንደሚቀንስ የተነገረላት ዩክሬን ለመልሶ ግንባታ ስራዎች እንዲውል የሩሲያ ተቀማጭ የውጭ ምንዛሬ እንዲሰጣት ጥያቄ ማቅረቧን ነው የተነገረው። የሀገሪቱ ፕሬዝዳንት የኢኮኖሚ አማካሪ ኦሌንግ ኦስቴንኮ እንዳሉት በተለያዩ ሀገራት ባንኮች ያለው የሩሲያ ተቀማጭ የውጭ ምንዛሬ ለዩክሬን መልሶ ግንባታ ሊውል ይገባል ሲሉ ለሀገራቸው መገናኛ ብዙሃን አስታውቀዋል። ለመልሶ ግንባታው 500 ቢሊዮን ዶላር እንደሚያስፈልግና ሩሲያም ጦርነቱን ተከትሎ የታገደባትን 400 ቢሊዮን ዶላር እንዲሰጣትም ነው ዩክሬን የጠየቀችው። ምንም እንኳን ሩሲያና ዩክሬን ድርድሮችን እያረጉ ቢሆንም ጦርነቱ ግን እስካሁን አልቆመም። ሩሲያ በዩክሬን ላይ በከፈተችባትና ልዩ ወታደራዊ ዘመቻ ብላ በሰየመችው ጦርነት ምክንያት በዚህ ሩብ ዓመት ኢኮኖሚዋ 16 በመቶ መቀነሱ እየተነገረ ይገኛል።
ውድ የሪዮት ሚዲያ ተከታታዮች ዜናዎቻችን እነኝህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።